كبر هلو لانتن ستالن للتاج بجبالان تهون اللي زيابي هيري مسكن هاليلويا هاليلويا سنت سوزاري زغجونو ك زصاعات 33 قطر 18 من نشاب مادرك زيابي هير بسطن مري قال مسرت كبرهن من بلن سايه زاريم زيابي هير بزورياتشن اديسن نغري ادركال اسكت تغرمو درس يا ايان داندون كن وطيت سملكتو يا اغزابيرن شرنت اغلوتو ياساينا اندي هو زم بلو زيال درسن يا اغزابير مهرتنا يا اغزابير شرنت بهوتاچن لا يقولو زاري لنانتم مناغرو ايهي نو ከዛ ከጠላችሁት ስፍራ መውጣት ይሆንላችሁ ከዛ ከምትጠሉት አካባቢ እግዚአብሔር ያወጣችኋል በርግጠኝነት ነው የምነግራችሁ የእግዚአብሔር መንፈስ አሁን በጉባኤው ላይ ይሄንን መስራት ይጀምራል ሉክ ለሰው አእምሮ ትናንትና መታሰብ እስከማይችል ድረስ وغنوشي عندنا غرلن غراتشو يهم بغزيا بهير عين قلال اندي هاينت السرار بغزيا بهير عين اندي هاينت تامرات بغزيا بهير عين اندي هاينت كوبينيت بغزيا بهير عين قلال مانم زي تدرسالاتشو بلو يمماي غمتو سفرالاي غزو جمراتشوها ይሄንን ሰምቶ አሜን የሚለኝ እንደ እግዚአብሔር ነብይ ጮህ አሜን ይበል መንገድ ላይ ነኝ የሚል ጮህ አሜን ይበል ስፍራ ለውጥ ላይ ነኝ የሚል ጮህ አሜን ይበል ከማየው ውጪ ዝም ብዬ መናገር አልችልም የማየውን ግን ያለምንም ጥርጥር እናገራለሁ መንገድ ተጀምሯል አሜን ይበል መንገር ተጀምሮ መርቶ መርቶ የጠሉ ሰዎች ፊት ያቆማሃል አሜን እዚ አይደርስም ያሉ ስፍራ ላይ ያቆማሃል አሜን ታናሽነትህን የናቁት ቦታ ላይ ያቆማሃል አሜን የተጠላሽበት ስፍራ ላይ ያቆምሻል አትወልጭም የተባልሽበት ስፍራ ላይ ያቆማሃል አትድንም የተባልክበት አካባቢ ላይ ያ አካካካ ያው እግዚአብሔር ጉዞ ጀምሯል አንድ ሰው አየኸኝ የሚል ካለ ጮህ አሜን ይበል እሱ የነካው ሰው ማንንም ቢጎትተው መቆም አይችልም ያው ታላቅ ድምጽ ጮሃችሁ ዛሬ እለፍ ተብያለሁ በሉ በታላቅ ድምጽ አው ደክማችሁ የመጣችሁ ተዋርታችሁ የመጣችሁ ባዶ ሆናችሁ የመጣችሁ አልቅሳችሁ የመጣችሁ ሞት አፋፍ ላይ ሆናችሁ የመጣችሁ ጮሁና ዛሬ እለፍ ተብያለሁ አልፋለሁ በሉ ይችላል ዞር ብዬ ሳየው አባታ ጉርባታ ጉርጓድ ከደኑነ ማመን ይሳነኛል አይለንቄ ታገኘው ለካ ሲልሻለዩ ጠብቆኝ ቆም ያለው ስሞን አከብራለው ስሞን አከብራለው ስሞን አከብራለው መራራይ ጠኛከ መከራንጭራ የብቸኝነት ቤት ነው ከንካራ
انقلفينا تشي بزولال عارفة زارق انطارقنا وتردنا ويورال تردنا ويورال تردنا ويورال زور بيسايو يا سالف قدر عباد عقربات عقربات لدر ما مريسانن يا نايلن كيت عقن يا لكاسل شادايو طبقوين قوم يا نايلن آمين. كبر هلو لأي يسوسي هو كبر هلو لأي يسوسي هو الله أجنم كوش أن الله زي آبير اندي تندم ياشاق راچو تايا الله مسكاري كهونا اچو آي اني لما مسكر چقر الله بين خالالا اچو بكر يهو كزيجو ساعت جمرو جمروان يجلال على فربت ممسكرا اللوبل زيابير المسك زيابير المسك يهور اسرام راف سبات بفتنتنو يمانبو هور اسرام راف سبات لكا كهناتو يهيك الرببت كس اونتنوني علو استيفانو سمنديسي الملسة ወንድሞችና አባቶች ሆይ አድምጡኝ አባታችን አብርሃም ወደ ካራን ከመምጣቱ በፊት ገና በመስሞጦጵያ ሳለ የክብር አምላክ ተገልጦለት ካገረ ከወገነ ተለይተ እኔ ወደማሳይ ምድር ሂዳለሁ እርሱም ከከለዳውያን ምድር ወጥቶ በካራን ተቀመጠ ከአባቱ ሞት በኋላ አሁን እናንተ ወደምትኖሩበት ወደዚህ ሀገር አወጣው በዚያም ስፍራ እንዲት ጫማ ታክል እንኳን ርስት አልሰጠው ነገር ግን በዛ ጊዜ ምንም ልጅ ሳይኖረው እርሱና ከርሱም በኋላ ዘሩ ምድሪቱን እንደሚወርሱ እግዚአብሔር ቃል ገባለት ደሞም እግዚአብሔር እንዲህ ብሎ ተናገረው ዘርህ በባዕድ አገር መጻተኛ ይሆናል 400 ዓመት በባርነት ቀንበርም ይማቅቃል ሆኖም በባርነት የሚገዛቸው ህዝብ እኔ ደግሞ ቀጣዋለሁ ከዚያም ከአገር ወጥተ በዚህ ስፍራ ያመልኩኛል ከዚያም የግርዘት ኪዳን ሰጠው አብርሃም ይስሐቅን ወለደ በስምንተኛውም ቀን ገረዘው ይስሐቅም ያዕቆብን ወለደ ያዕቆብም 12ቱን ነገድ አባቶች ወለደ የነገድ አባቶች በዮሴፍ ቀንተው በባህር ወደ ግብጽ ሸጡት እግዚአብሔር ከርሱ ጋር ነበረና ከመከራ ሁሉ አወጣው በግብጽም ንጉስ በፈርዖን ፊት ሞገስና ጥበብን አጎናጸፈው ፈርዖንም በግብጽና በቤተ መንግስቱ ሁሉ ላይ ኃላፊ አድርጎ ሾመው በዚያ ጊዜ በግብጽና በከነዓን አገር ሁሉ ታላቅ መከራን ያስከተለ ረሃብ መጣ አባቶችም የሚበሉትን አጡ ያዕቆብም እህልን በግብጽ መኖሩን በሰማ ጊዜ አባቶችን ለመጀመሪያ ጊዜ ወደ ግብጽ ላካቸው ለሁለተኛ ጊዜም ሲሄዱ ደግሞ ዮሴፍ ማንነቱን ለወንድሞች ገለጠ ፈርዖንም ስለ ዮሴፍ ዘመዶች ተረዳ ከዚህ በኋላ ዮሴፍ ልኮ አባቱን ያዕቆብን 75 ነፍስ የሚሆኑትን ቤተ ዘመዶቹን በሙሉ አስመጣ ያዕቆብም ወደ ግብጽ ወረደ እርሱም አባቶቻችን በዚያ ሞቱ አስክሬናቸውም ወደ ሴኬም ተወስዶ አብርሃምም ከአሞር ልጆች ላይ በጥሬ ብር በገዛው መቃብር ተቀበረ ይሄ እንግዲህ የሚናገረው እስጢፋኖስ ነው ይሄንን ሁሉ የሚናገረው ይሄንን ሁሉ የሚናገርበት ዋና ምክንያት በሸንጎ ፊት ወይም ደግሞ በክስ በሊቀ ካህናቱ ፊት የተደረገ ክርክር ነው እስጢፋኖስ ይህን ያህል የምትናገረው ይህንን ያህል የአይሁድን ህዝብ የምትከሰው ይህንን ያህል በደለኛነቱን የምታወራው ይህንን ያህል የምትመሰክርለት ኢየሱስ ይህንን ያህል የምትናገርለት የእግዚአብሔር መንግስት ምን አይነት እምነትና ድፍረት ቢኖርህ ነው በእውኑ የምትለውስ አሁን ይሄ ሁሉ ህዝብ በካህናቱ ፊት የሚደረገው ክርክር እንደሚባልብህ ነው ወይ እስቲ ተናገር ተብሎ እድል ሲሰጠው ነው ስለሚናገረውና ስለመሰከረው ኢየሱስ አመጣጡን ለምን ሊመሰክር እንደቻለ ለምን እንጮህ እንደሚናገር ለምን ሐሴት እንደሚያደርግ ለምን ዋጋ እንደሚከፍል የተናገረበት ክፍል ነው እንዳላረዝምባችሁ ከመሃል እየገባው አነባለሁ ስፔሻሊ በቁጥር 20 ላይ በዚህ ጊዜ ሙሴ ተወለደ ይላል እርሱም በእግዚአብሔር ፊት ሞገስን ያገኝ ውብ ሕፃን ነበረ በአባቱም ቤት 3 ወር በእንክብካቤ አደገ ወደ ውጪም በተጣለ ጊዜ ፈርዖን ልጅ አግኝታ ወሰደችው
እንደ ራስዋ ልጅ አድርጋ ማሳደገችው ሙሴም የግብጾችን ጥበብ ሁሉ ተማረ በንግግሩ ሁሉ ግሩምም ብርቱም ሆነ ሙሴ 40 ዓመት በሆነው ጊዜ ወንድሞቹ እስራኤል ልጆች ሊጎበኙ በልቡ አሰበ ሊጎበኛ አሰበ እርሱም አንድ ግብጻዊ ከወገኖቹ አንዱን በደል ሲያደርስበት አይቶ ግብጻዊውን ገደለ ለተገፋው ወገኑን ተበቀለ ወገኖቹም እግዚአብሔር በርሱ ጅነጻ እንደሚያወጣቸው የሚያስተውሉ መስሎት ነበር ነርሱ ግን አላስተዋሉም በማግስቱም ሁለት እስራኤላውያን ሲጣሉ ደረሰ ሊያስታርቃቸው ፈልጎ ሰዎች እናንተ ወንድማማቾች እኮናችሁ እንዴት እርስ በርሳችሁ ትጎዳዳላችሁ አለው ባልንጀራውም ላይ በደልን ሲያደርስ የነበረውን ሰው ግን ሙሴ ከፈተረውና እንዲህ አለ አንተ ገዢና ፈራጅ አድርጎ በእኛ ላይ ሾመህ ማን ነው ወይስ ትናንትና ግብጻዊውን እንደገደልከው እኔንም ልትገለኝ ትፈልጋለህ ሙሴም ይህን እንደሰማ ሸሽቶ በምድያም አገር ምጻተኛ ሆኖ ተቀመጠ በዚያም ሁለት ወንድ ልጆችን ወለደ ከአርባ ዓመትም በኋላ በሲና ተራራ አካባቢ ባለው ምድረ በዳ በሚነድ ቁጥቋጥ ነበልባል ውስጥ መልአክ ተገለጠለት ሙሴም ባየው ጊዜ ተደነቀ ነገሩንም ለማጣራት ወደዚያው ሲቀርብ የጌታ ድምፅ እኔ አባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል ሰማ ሙሴም በፍርሃት ተዋጠ ለመመልከትም አልደፈረም ጌታም እንዲህ አለው የግርህን ጫማ አውልቅ የቆምክባት ስፍራ የተቀደሰች ምድር ናት በግብጽ ያለውን የህዝቤን መከራ በርግጥ ሰምቻለሁ የጭንቅ ጩኸታቸውን ሰምቻለሁ ላድናቸው ወርጃለሁ አሁንም ና ወደ ግብጽ መልሼ እልካለሁ እንግዲህ እነዚያ ገዢና ፈራጅ አድርጎ የሾመው ማን ነው ብለው የናቁት ይህንን ሙሴ እግዚአብሔር በቁጥቋጥ ውስጥ በታየው መልአክ አማካኝነት ገዢና ታዳጊ አድርጎ ወደ እነሱ ላከው እርሱም መርቶ ከግብጽ አወጣቸው በግብጽም በቀይ ባህርም ከምድረ በዳ 40 ዓመት ድንቅ ተአምራታዊ ነገሮችን ምልክት አደረገ የእስራኤልም ህዝብ እግዚአብሔር እንደኔ ያለ ነቢይ ከመካከላችሁ ያስነሳላችኋል ያለው ይኸው ሙሴ ነበረ እርሱም በሲና ተራራ ከተናገረው መልአክ ከአባቶቻችን ጋር በምድረ በዳ በህዝቡ ጉባኤ መካከል ነበረ የህይወት ቃል ወደኛ ለማስተላለፍ ተቀበለ ይላል ይህንም ይናገረው ማን ነው እስቲ እስጢፋኖስ በሉ እስጢፋኖስ ቁጥር 45 ላይ ልግባ አባቶቻችን ድንኳኗን ከተቀበሉ በኋላ እግዚአብሔር በኢያሱ መሪነት ያሳደዳቸውን የአሕዛብ አገርን በወረሱ ጊዜ ይዘዋት ገቡ እስከ ዳዊትም ዘመን በምድሪቱ ተቀመጠች ዳዊትም በእግዚአብሔር ፊት ሞገስን በማግኘቱ ለያዕቆብ አምላክ ማደሪያ ያዘጋጅ ዘንድ ለመነ ነገር ግን የማደሪያውን ቤት የሰራለት ሰለሞን ነበረ ይሁን እንጂ ልዑል የሰው ልጅ በሰራው ቤት ውስጥ አይኖርም ይህም ነቢዩ እንዲሁ ባለው መሰረት ነው ሰማይ ዙፋኔ ነው ምድር የግሬ ማሳረፊያ ናት ታዲያ ምን አይነት ቤት ትሰሩልኛላችሁ ይላል ጌታ ወይንስ ምን አይነት ማረፊያ የሚሆነኝ የትኛው ቦታ ነው ይህን ሁሉ የሰራች አይደለምን እናንተ ልባችሁና ጆሯችሁ ያልተገረዘ አንገተ ደንዳኖች ልክ እንደ አባቶቻችሁ መንፈስ ቅዱስን ሁልጊዜ ትቃወማላችሁ ከነቢያት መካከል በአባቶቻችሁ አባቶቻችሁ ያሳደዱት ማን አለ ያላሳደዱት ማን አለ የጻድቁን መምጣት አስቀድሞ የተናገሩ እንኳን ገለዋል እናንተንም አሁን አሳልፋችሁ ሰጣችሁት ገደላችሁት በመላእክት አማካኝነት የተሰጣችሁን ህግ ተቀበላችሁ እንጂ አልጠበቃችሁም ቁጥር 54 በሸንጎ ስብሰባ ላይ የነበሩት ይህንን ሁሉ በሰሙ ጊዜ ቅድም ያነበብኩላችሁን ከላይ ጀምሮ እጅግ ተቆጡ እርሳቸውንም አፋጩበት እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር እንዲሁም ኢየሱስን በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ በዚህ ጊዜ በታላቅ ድምጽ እየጮሁ ጆሮአቸውን ደፍነው እርሱ ወዳለበት በአንድነት ሮጡ ይዘውትም ከከተማው ውጪ ጣሉት በድንጋይ ወግሩትም ጀመር ይህ በሚሆንበት ጊዜ በዚያ የነበሩ ምስክሮች ልብሶቻቸውን ሳውል በተባለው ጎልማሳ ግራ አጠገብ አስቀመጡ እስጢፋኖስም እየወገሩት ሳለ ጌታ ኢየሱስ ሆይ ነፍሴን ተቀበላት ብሎ ጸለየ ከዚያም ተንበርክኮ በታላቅ ድምጽ ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ ጮኸ ይህንንም ካለ በኋላ አንቀላፋ ይህንን ሁሉ ከነገራቸው በኋላ
نانتا سادا جوش نانتا نفسكدا جوش كباتو تاتو زمن جمرو نبياتن ستا ساددو كرما جوال اونس بيهون يالا ساددا جوت يالتك اواما جوت مانال يز عدقون ممتات يتنا قروتن هلون قوان سايكر اصادا جوال بلو سيفرد باچو دنگايا جونا نسو ترسا جونا فواجو ايو قروت يمتوت يكزيابهير الكبريال ملك تالين زاري كبرهن عصايين يالن زاري يكزيابهير عملاك اندزيه عدرقال اندهي سرال كبرون ما يتلم تفلقو سووش يا ديسكيدان يمج الرشاو يكبرو مقلج عاتك كلينيا يباهري ونس أبراك مان نوالن سيفانوس كنابلو يكزيابيرن كبر إياي مان ننت ملكتو يسوسن بكزيابيهير كأنك أمو مان ننت ملكتو يسوسن يكزيابيهير منفس اندزي هادر قال له هالزاري كبرهن عصايين لميلوت يمجمريو يميايوت كبر علي يميقلت الله تشو كبر علي يا يكزيابيهير كبر علي عالم لاي هونو بمي نوربتيوت بمي سكعيوت بمي سدبوت بمي واردوت انداي سمع تشو نانغتا تشو انداي دفو يكبر منفس ياغنيا تشو اللي لنيال هممي سمعهم نبرة وغنوشي زاري عالم بحيل تكسرالج بكزيابير بيتوستونو يميالكسو كفان عزنين التموالالنم أكاتن سلسمي سنيل يميدر سبين مكرا سلسمي سنيل عالم يمتت ألان تلاتشا يمت كلكلن يمت سدبن يمت تاواردن ببيت بوجي اندمنانيا يمن نقوات أربت أرقيت آهوي لمتلو زاري النسو سايغون يمي اللووتوت النام تم اللووت تجمر اللاتو يكبر منفس يلكاتشو هال للا سوتوان اللاتو بموت مال مالف يمت شلوبت بوردت مال مالف يمت شلوب بوليسوج يمي ستاتشو يتييت مكلاكيال يتييت مكلاكيا وسكلب بسو درس مكيناتشو ميتييت مكلاكيا سكالو درس ايقابو ميتبالبت نورمال سو سيبيلو مقباتي ماي شلوبت بوتالاي روت او يقابالو انداريكت መመኪያ አድርገው ያዙት ወይም ደግሞ እንደማይሞቱ ፊልም ያረጉት ምን ስላለ ነው አቤት አይሰማኝም መከላከያ ያስፈልገና ሲሰድቡን እንዳያመን ሲያዋርዱን እንዳያመን ሲያስጨንቁን እንዳያመን ሲያስለቅሱን እንዳያመን ሲርበን እንዳያመን ሲጎድልብን እንዳያመን ከኛ ያልተሻሉ አድቫንቴጅ ሲያገኙ እንዳያመን በመድሪቱ አግፍ ሲሰራብን እንዳያመን የክብር መንፈስ የክብር መንፈስ ያስፈልገናል እየተወገርክ በአብ ቀኝ ቆመውን ኢየሱስ የሚያሳይ እየተወገርክ የእግዚአብሔርን ክብር ያስፈልገናል ዛሬ عالم كسارة هنا بات باي زوي سيطان كاللوت ما عرقو چاندو من دنو كساش يعني ناون ناهي ناون آسايتو نتس سرادرگو انتن ديسكيريج مارك يعني ناون ناهي ناون آسايتو يالمو لاللح ناس قطرو يالتسا كاللش ناس او ماي گاد ايو وگروت انابلو منيان كبر نكاش مالت زم بلاش اتكمج كبر سي نكا يمي نور حستساسب يكيرال انداي غبا ادلم يمياركه انداي سماح نمياركه
ዛሬ እግዚአብሔር መንፈስ የእግዚአብሔር ክብር ብዙዎችን ሲነካ ሰው በእንጀራ ብቻ እንደማይኖር ቁርጡን ይረዳል። ማን ነው ዜና ያለው ዛሬ? ማን ነው መስማት የሚፈልግ? ማን ነው ማድመጥ የሚፈልግ? መልእክት አለ ለእናንተ። የሚያስለቅስና የሚያዋርድ እሹ መሃል ከታርጎ ያስቃጫው። ሰይጣን መጥቶ በዚህ የለም ይላችኋል። በዚህ በዚህ ሩም ታወርድባችኋል። ቀና ስትሉ ክብር። ቀና ስትሉ ምን? የእግዚአብሔር ክብር። የእግዚአብሔር ክብር ሰው ሲነካው ምን ይሆናል? ስሜታዊ የሆኑት ነገሮች ሙሉ ለሙሉ ይጠፋሉ። ለመሞት የሚያስፈልገው መተኛት ሳይሆን ለመሞት የሚያስፈልገው የክብር መንፈስ ነው። ዜና አለ። ለመሞት የሚያስፈልገው የትኛው ነው? የክብር መንፈስ ነው። ያ የክብር መንፈስ ይሄኛውን ድንጋይ የሚወርድበትን ይሄኛው የሚወርድበትን ጦርነት የሚበዛበትን በደንብ ስሙኝ። በጣም ብዙ ሰው የሚፈልገው ኃይል አለ። ያ ኃይል ሰይጣን ማኒፕሌት የሚቆጣጠረው ነገር የሚያፈርስበትን አቅም ይፈልጋል አይደል? መናገር የምትችሉት ሳትፈሩ ስትቀሩ ሄዶ የተባላችሁበት ቦታ መሄድ የምትችሉት ሳትፈሩ ስትቀሩ ከሰው ጋራ ከየትኛውም ስፍራ ከየትኛውም መውጫ መግቢያ የእግዚአብሔርን ፈቃድ መፈጸም የምትችሉት ሳትፈሩ ስትቀሩ። ፍርሃት ስሜት አለው። ያ ስሜት እግዚአብሔር የሚፈቅደውንና የሚፈልገውን ነገር እንድታረጉ አያረጋችሁ። የእግዚአብሔር ክብር ሲገለጥ የክብር ምን ሻካሂና የእግዚአብሔር መንፈስ ሲነካችሁ የክብር መንፈስ ሲነካችሁ የመጀመሪያ በህይወታችሁ ላይ የሚሆነው በአምስት ብርም ይምጣ በሚሊየንም ይምጣ ጉዳይ የለህም። ለምን የለህም መሰለህ? የሚወገረውና አመመኝ የሚለው ሰውነት ስሜት አይኖረውም። ማለት አንተ ላይ ህመም አይኖረውም። አንተ ላይ ስሜት አይኖረውም። ዛሬ የምናገረው መልእክት አለኝ። መከራን እንድትቀበሉ መሞት ያለበት ቦታ ላይ ሰውነታችሁ የክብር መንፈስ ያገኘዋል። ሐዋርያው ጴጥሮስ በአንደኛ ጴጥሮስ ላይ እንደዚህ ይለዋል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 በዚህ ሁሉ ይላቸዋል። በምን ሁሉ? ቆጥሮ የደረሰባቸውን ቆጥሮ። በዚህ ሁሉ በዚህ ሁሉ ምን እጅግ ደስ ይላቸዋል። በምን? በዚህ ሁሉ ነገር ግን በሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነው እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል፣ ነገር ግን ደስ ይላችኋል። ለምን ደስ ይላችኋል? የክብር መንፈስ ነክቷችኋል። የክብር መንፈስ ሰው ሲነካው መከራን ዓለም ልታሸንፍበት የምትችለውን ትልቁን ቴክኒክ ወደ ህይወታችሁ እንዳይገባ ይከለክለዋል። ፈተና አለ? አዎ፣ ግን ደስ ይላችኋል። ረሃብ አለ? አዎ፣ ግን ደስ ይላችኋል። ስቃይ አለ? አዎ። እነዚህ ሰዎች ባለመማር አይደለም ረሃብ የገጠማቸው። ባለመቸገር አይደለም፣ ማለት ከሁሉ በታች በመሆን አይደለም፣ ጌታን በመከተላቸው ምክንያት ብቻ ነው። ጌታን በመከተላችሁ የምታጧቸው ሰዎች አሉ። ደስ ይበላችሁ። ጌታን በመከተላችሁ የምታጡት ስራ አለ።
ጌታን በመከተላችሁ መታጡት ማህበረሰባል መታጡት ጓደኛል እየተወከራችሁ እያመማችሁ እያስለቀሳችሁ at the same time ግን ንጉሱ ማይት ይጀምራል ለዚህ ነው በጉባኤያችን መሃል ላይ አንዳንድ ጊዜ ኑጡ ተብለው ሰዎች ሲወጡ ሲያመሰግኑ ምናቸው የማንጠብቃቸው ናቸው ምናልባት ድንች እየበሉ የሚኖሩ ሊሆኑ ይችላሉ ድንችን ግን ድንች ብለው እንዳያውቁ ኢየሱስን ሸጠው ክትፎ እንዳይበሉ ሁሉ ጊዜ ክትፎን ሲያዩ ወይኔ ጌታ ሆይ አስቀደምከኝ እኮ አስበላኸኝ እኮ አይሉ መከራ በመጣባቸው ቁጥር ቀና ሲሉ ያዩታል ዛሬ ለማን እንደምናገር አላውቅም ኢየሱስን በመከተላችሁ ቢዝነሳችሁን ያጣችሁ ኢየሱስን በመከተላችሁ ዕውቅናችሁን ያጣችሁ አንተን ተከትዬ እንዳትሉ የክብር መንፈስ የጌታን ክብር ያሳያችኋል የክብር መንፈስ የእግዚአብሔርን ክብር ያሳያችኋል የተወገረ የእግዚአብሔርን ክብር ያየ እግዚአብሔርን ያየ በቀኙ ደግሞ ማን ቆሞ አየ ጌታ ኢየሱስን መከራን እንዴት መቋቋም እንችላለን ክርስቲያናዊ የሆኑ መከራ ሌቦች ሆነን እናመጣው መከራ ሰርቀን እናመጣው ወስልተን አታለን እናመጣው መከራ አይደለም ክርስቲያናዊ የሆኑ መከራዎች እንዴት መቋቋም እንችላለን ሲምፕል ክርስቲያናዊ የሆኑ መከራዎችን ክርስቲያን በመሆናችን የሚደርሱብን ዓለምኛን በመጥላቷ የሚመጣብንን መከራ መቋቋም የምንችለው የክብር መንፈስ ያገኘን ዓለምን ተከትለህ ልትሄድ የማትችለው ለዚህ ነው ሰዎች የክብር መንፈስ ሲነካቸው ዓለምን ወደው አይሄዱ እንደ ዴማስክ ደው አይሄዱ የሚያብለጨልጭ ነገር በቃኝ ካሁን በኋላ ብለው አይሄዱ በጠቅላላ ብለው የሚሄዱ ሰዎች በጠቅላላ ያጡትን ነገር እየናፈቁ ጌታን ሸጠው የሚሄዱ ሰዎች እንደ ዴማስ በአጠቃላይ የክብር መንፈስ ያላገኛቸው ናቸው የእግዚአብሔር ክብር አንዱ ከሚሰጠው ስፒሪት የክብር መንፈስ ያ የክብር መንፈስ እንደ ተቀማ እንደ በለጡ እንደ ተወሰደብህ ሳይሆን የሚያሳስብህ ኢየሱስን በመምረጥህ ሌላውን እንደ ተውክ ነው የሚያሳስብህ ለዚህ ነው የማጉረምረም ምንጭ የክብር መንፈስ ስላልነካችሁ ነው። እስጢፋኖስ እየተወገረ ድንጋዩን አይቆጥርም። ምን ነው በተውኛ አይልም። አንደኛ ጴጥሮስ ላይ የተገለጠው መከራ አይደለም። በቅዱሳን ላይ የሚደርስ በስጋም የሚመጣ መከራና በቅዱሳን ላይ የሚደርስ መከራ የተለያየ ነው። በቅዱሳን ላይ የሚደርስ መከራ ጌታን በመከተል የሚመጣ ነው። ጌታን በመከተል ምክንያት የሚመጣ መከራ እንዳስለቀስ እንዳልተበለጣችሁ ወይኔ ጓደኞቼ ይሏል አንዳንድ ሰዎች እንዴ ጌታ ከጓደኞቼ እንዳንስ ያረጋል እንዴ ይላሉ አይ ዊሽ የክብር መንፈስ እንዲያገኝሽ ጸልያለሁ ጌታ ከነሱ እንዳንስ ነው እንደሚፈልገው ጌታ ከነት እየዘርፈሽው እንዳንስ ነው ኑሮዬ እንዲ እንዲሆን ነው እንደሚፈልግ አይ ዊሽ አልገባሽም የክብር መንፈስ ሲነካ የመጀመሪያው ደረጃ የሚሆነው ነገር ስለ ኢየሱስ ብለ ተምነ ወጥተ በህይወት የሚፈጸሙት ነገር ሁሉ ሐሴት ያደርጋል ዛሬ ዜና አለ ለናንተ ዛሬ ክብርህን አሳየኝ ብለን በሶስተኛው ሳምንት سنለምን እግዚአብሔር በዚህ የክብር ማሳየት አገልግሎት ላይ የሚያደርገው አንዱ ከዓለም ጋር ተቀራራቢና ከዓለም ጋር ተመስጦ ውስጥ ያለ ዓለም የሚሸት ማንኛውም ነገራችንን አውጥቶ በላያችን ላይ የትኛውም አይነት ነገር ቢደርስ ስለ ክርስቶስ ነቀፋ ቢደርስብን ውርደት ቢደርስብን የሚቆጨን የሚያስለቅሰን ሳይሆን የሚያስደስተን ያረጋል ማን ነው ዛሬ ጮህ አሜን የሚል አይሰማኝም አሜን የሚል እንደ ተበለጣችሁ የሚሰማችሁ ሰዎች እድል እንደ ተወሰደባችሁ የሚሰማችሁ ሰዎች እንደው የሆነ ነገር እንደ ተደረገላችሁ የሚሰማችሁ ሰዎች አው ሐዋርያት ሥራ ምዕራፍ 5ን አነባለሁ እናንተ ሰዎች በደንብ ስሙኝ አልገባችሁ በዚህ ክፍል ላይ የሚናገረው የክብር መንፈስ ሰዎች
سلا كريستوس بلو سلا كريستنا بلو بهيوتاچو يميكفلوتن واغا يمياصناننا كبر مياساي حيلن انكون دسالاچو بدم سموي يا كبر منفس ينكاو سو يا جيتان نغر كعالم نغر غار اياوادادر جيتان بماغنيتو بيتشا حسيت ياركا بغيتا يهونه سو جيتان بماوقو مكريات እኔ እኮ ጌታ ሆይ ላንተ ስል ነው መጠጤ ነው ተውኩት ላንተ ስል ነው ጥይቴ ነው ተው አይልም ጌታን ያወቀ ሰው የክብር መንፈስ የነካው ሰው የጣለው ነገር ሁሉ አያጸጽተውም የጣለው ነገር ሁሉ ለጌታ እንደሆነ ስለሚያውቅ ያስደስተዋል ዳሬ ክብር መንፈስ ያገኛችሁ እስቲ ባካችሁ ጮሁና አሜን በሉ አሜን ዲገሙና በሉ እስቲ አይሰማኝም እስቲ እየተወገረ መቀጠል ይችላል سو يتوغر انديت مكتل يچلا سو اندات سبك يتبال انديت مسبك يچلا سو بزي سم اندات تناغر يتبال انديت ماغلغل يچلا سو ايهنن نغر اندات فصم يتبال بمكرا ياسفرارو بدولا ياسفرارو بدموز ياسفرارو بهونيتا ياسفرارو انديت مون يچلا يكبر منفس سو سينكاو اغزيابيهرن كبر مايت يچلا የእግዚአብሔር ክብር የሚገለጥላቸው ሰዎች ምን አይነት ሰዎች ናቸው? ምን አይነት ሰዎች ናቸው? ምን አይነት ሰዎች ናቸው? የክብር መንፈስ ያገኛቸው። የክብር መንፈስ የሚያገኘው ምን አይነት ሰው ነው? የቆረጠ ሰው። የቆረጠ ሰው። የምትጥዩ ነገር ሁሉ የምትጥዩ ተብለጭልጮብሽ ወይም ደግሞ መጠኑ አንሶ አንዳንድ ሰው ውስኪና አረቄ አወራወሩ ይለያያል። ምን አልኩኝ? ውስኪ ሲሆን እንትን ይዘዋል እንዲ አድርጎ የእግዚአብሔር ሰው ልሽጣው ጣለው የእግዚአብሔር ሰው እንደው ግን አውጥቼበት አረቄ ሲሆን አሽቀንጥሮ ነው የሚወረውረው ገብታችሁ አለ አይደለ ሆቴል የዘጉ ሰዎች እዚ ጌታን ተቀብለው ሲወስኑ የመጀመሪያው ቀን እስኪ ቆርጡ ድረስ ለአረቄ ጠርሙስና ለውስኪ ጠርሙስ እኩል አይደለም ውሳኔያቸው አረቄ ጠርሙስን አንገቷን ጣ ያረጓትና ውስኪውን ወደቆን ከዛ 1700 1100 ምናምን ቆጥረው ይሄን ኖ የተውነውን ሁሉ የተውንለት ስለ ተብለጨለጨብን ሳይሆን ጌታ ስለበለጠብን ነው ባክህ ጮህና አሜን በል የክብር መንፈስ ያገኝ የእግዚአብሔርን ክብር ያሳያል በህይወት ማጣት ቢሆን በህይወት ጉድለት ቢሆን በህይወት በየትኛውም መንገድ ጌታን በመከተል የሚመጡ በመከራዎች ሁሉ እንድትደሰት ያደርጋል። አሜን። አዎ። ዛሬ ለማን ነው የምናገረው? እግዚአብሔር ይመስገን። አዎ። ሁላችንም ሐዋርያት ሥራ ምዕራፍ 5 እናወጣለን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለአምላካችን ይሁን። ከቁጥር 17 ጀምሮ አነባዋለሁ ከዚህም የተነሳ ሊቀ ካህናቱ አብረውት የነበሩት የሱድቃውያን ወገን ሁሉ በቅናት ተሞሉ ሐዋርያትንም ይዘው ማረፊያ ቤት ከተቷቸው ይሁን እንጂ የጌታ መልአክ በሌሊት የስር ቤቱን ደጆች ከፍቶ አወጣቸው ጌታ በቤተ መቅደሱ በአደባባይ ቆሙ የዚህንም የህይወት ቃል ሁሉ ለህዝቡ ንገሩ አላቸው እንደነጋም በተነገራቸው መሰረት ወደ ቤተ መቅደሱ አደባባይ ገብተው ህዝቡን ማስተማር ጀመሩ ሊቀ ካህናቱ ከነርሱ ጋር የነበሩትን መተው የአይሁድ ሸንጎና እስራኤልን ሽማግሌዎች ጉባኤ በሙሉ ባንድነት ሰበሰቡ ሐዋርያትንም እንዲያመጡ ሰዎችም ወደ እስር ቤት ላኩ የተላኩትም ወደ እስር ቤት ሄደው በዚያ ላገኙአቸው ተመልሰውም እንዲያሏቸው እስር ቤት ውስጥ በሚገባ ተቆልፎ ጠባቂዎቹ በሩ ላይ ቆመው አገኘን ከፍተንም ስንገባ ግን በውስጡ ማንም አልነበረም የቤተ መቅደሱ ጥበቃ ሹማምንት ካህናት አለቆች ይህን በሰሙ ጊዜ በነገሩ ተገረሙ ግራም ተጋቡ በዚህ ጊዜ አንድ ሰው መጥቶ ነው እስር ቤት ያስገባቸው ሰዎች በቤተ መቅደስ አደባባይ ቆመው ህዝቡን ያስተማሩ ናቸው አሏቸው የጥበቃ ሹሙም ከወታደሮቹ ጋር ሄደ ይዞ አመጣቸው ያመጣቸው ግን በህዝቡ በድንጋይ እንዳይወግራቸው ስለፈሩ በኃይል ሳያስገድዱ ነበር ሐዋርያትንም አምጥተው በሸንጎ ፊት አቆሟቸው ሊቀ ካህናቱም እንዲህ ሲል ጠየቃቸው በዚህ ስም እንዳታስተምሩ በጥብቅ አስጠንቅቀናችሁ ነበር እናንተ ግን ኢየሩሳሌምን በትምህርታችሁ ሞላችሁ ደግሞ እኛ ለዚህ ሰው ደም ተጠያቂ ልታረጉ ቆርጣችሁ ተነስተታችኋል
compromise አያረጉም ቅዱሳን ሲናገሩ compromise አያረጉም የዚ ደም አፍሳሽ ማን እንደሆነ ይናገራሉ የዚ ንጹህ ሰው ደም አፍሳሽ የጌታ የኢየሱስ ደም አፍሳሽ ፍጹም ሰው ፍጹም አምላክ የሆነው ጌታችን ደሙን ያፈሰሳችሁት እናንተ ናችሁ ይላል ደሞ በትምርታችሁ ቆርጣችሁ የተነሳችሁት ደሙ በእኛ ላይ እንደሆነ ነው እንዴት ያለ ድፍረት ነው ያላችሁ ጴጥሮስና ሌሎች ሐዋርያትን መልሰው እንደዚህ ያሉ ከሰው ይልቅ በእግዚአብሔር ልንታዘዝ ይገባል እናንተ በእንጨት ላይ ሰቀላችሁት የገደላችሁት ኢየሱስ የአባቶች አምላክ ከሙታን አስነሳው እርሱም ለእስራኤል ንስሐና የኃጢአትን ስርየት ይሰጥ ዘንድ እግዚአብሔር የሁሉ ራስ አዳኝ አርጎ በቀኙ ከፍ ከፍ አደረገው እኛም ለዚህ ነገሮች ምስክር ነን እግዚአብሔርን ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ሰዎቹ ይህን በሰሙ ጊዜ ክፉኛ ተቆጡ ሊገሏቸው ፈለጉ ነገር ግን በሕዝቡ ሁሉ ዘንድ የተከበረ አንድ የሕግ መምህር አንድ እርሱም ገማልያ የሚሉት ፈሪሳዊ ተነስቶ በሸንጎ መካከል ቆመና ሐዋርያትን ወደ ውጭ አውጥተው ለጥቂት ጊዜ እንዲያቆዩአቸው አዘዘ ለሸንጎ እንዲያላቸው የእስራኤል ሰዎች ሆይ በእነዚህ ሰዎች ላይ ልታደርጉ ስላሰባችሁት ነገር ሁሉ በጥንቃቄ ልታጤኑት ይገባል ከዚህ ቀደም ቄዳዎስ ራሱን ትልቅ አድርጎ በመቁጠር ተነስቶ 400 ያህል ሰዎች ተባበሩት ነገር ግን እርሱም ተገደለ ተከታዮቹ ሙሉ ተበታተኑ ነገሩም እንዳልነበረ ሆነ ከእርሱም በኋላ በሕይወት በሕዝብ ቆጠራ ወቅት ገሊላዊ ይሁዳ ተነስቶ ብዙ ሕዝብ አሸፈተ ተከታዮቹም አግኝቶ ነበር እነርሱም ጠፉ ተከታዮቹም ተበተኑ ስለዚህ አሁን እንላችሁም እነዚህን ሁሉ ሰዎች ተዋቸው አትንቋቸው ሐሳባቸው ወይም አድራጎታቸው ከሰው ከሆነ ይጠፋልና እግዚአብሔር ከሆነ ግን ልትገቷቸው አትችሉ እንዲያውም ከእግዚአብሔር ጋር ስትጣሉ ትገኙ ሆናል እነርሱም ምክሩን ተቀብለው ሐዋርያትን አስጠርተው አስገረፏቸው ዳግመኛ በኢየሱስ ስም እንዳይናገሩ አዘው ለቀቋቸው ቁጥር 41 ሐዋርያትም ምክሩን ተቀብለው ሐዋርያት እነሱም ምክሩን ተቀብለው ሐዋርያትን አስጠርተው ገረፏቸው ዳግመኛ በኢየሱስ ስም እንዳይናገሩ አዘው ለቀቋቸው ሐዋርያትም ስለ ስሙ ውርደትን ለመቀበል በመብቃታቸው ደስ እያላቸው ሰው ትምርቱ እዚህ ጋር ውርደት ተቀብሎ ሰው እንዴት ሊደሰት ይችላል ስለ ስሙ ሰው ውርደት ተቀብሎ እንዴት ነው ሐሴት የሚያረጋው የክብር መንፈስ ሰው የክብር መንፈስ ሲነካው ምን አይነት ስሜት ነው የሚኖረው አይገባውም የሚያንጓጥጥባችሁ አይገባችሁ የሚዝትባችሁ አይገባችሁ ማቴዎስ 4 ላይ ላልሞተ ሰው የተቀመጡ ፈተናዎች ናቸው ምን አልኩኝ ማቴዎስ 4 ላይ በመንፈስ ቅዱስ አማካኝነት ፈታኙ ሰይጣን ማንን ሊፈትነው ወጣ? ኢየሱስን። ይሄ ፈተና ዛሬ መከራን መቀበል የማይችሉ ሰዎች ስለ ኢየሱስ መቀበል የማይችሉ ሰዎች የሚፈተኑበት ፈተና ነው። ድንጋዩን ምን አርጋለው? ዳቦ አርጋለው። በደንብ ስሙ። የሰው ልጅ በእንጀራ ብቻ ምን አይልም ተብሎ ተጽፏል። ሁለተኛ ከቤተ መቅደስ ጫፍ ላይ ወጣና ምን አለው? ግሮች እንዳይሰናከሉ መላእክትን ስላንተ ያዛልና ቃል ጠቅሶ ምን በል? ሶስተኛ ዓለምንና ክብሯን መላ አሳየውና ወድቀህ ብትሰግድልኝ ይህንን ሁሉ ምን ልሃል ለምወዳቸው መሰጣቸው ነው ብሏል ምን ልሃል እነዚህ ሶስቱም ፈተናዎች ስለ ኢየሱስ ራሳቸውን ያልካዱ ሰዎች የሚጠቁበት ፈተና ሰው ስለ ኢየሱስ ሁሉን ነገር መጣል ይችላል ወይ ይችላል ያስ ምን ያመጣበታል መከራ ምን አይነት መከራ ያመጣበታል? የሚያሳምም አንገት የሚያስደፋ ዋጋ የሚያስከፍል ከጓደኞች ወደታች በብዙ መልኩ ልትዘረዝሩት ትችላላችሁ።
يا سوكن انداي سماو لك عندما دنزشا دكتوروج اوبريشن كمارك اچو بفيت مني وقو اچوهن لمن علامة انداي سما اچو الو برم سمون يمي سما اچو لمن اندهون تاوك الله اچو تك تك ميزا اچو آتا اچون تتا اچو اناتا اچون سلي يسوس بلا اچو تتا اچو وين الناتي ستل متلو لمن دون تاوك الله ما دنزجا سلليل ساو سلي يسوس زمتلو ساو سلي يسوس يتلي عينا قرتلو بقيت عبيت كقو يبوهالا زر بلو بيك ميارقو لمن يمسلحال سلم يكوتشو يكوتشوال يتوهو نقرو هلو من إلوال إياك قروت بقلت بعد باباي دمو بنا السولة عنده هنا وانشل نوتش عنده هنا استيفانوس نقراتشو ترساتشو ونسكيان كتاكتو ذاتو بات تنغان السو قرب لو هيدو وقروت تم تم كاساو يميتا بكاو چوهاتنو كاسو ميتا يوكن ما دنزجاو انسلتو وقا يكزيابي هير كبر يكزيابي هير بك أني بكل ما هرس رام رافع مستلعي قرف واتشو كتكت واتشو كسر بيت واتشو يهين يهي واتكال اندياك أربو اسر بيتو تسكتو تبك او نورو اشلقو واتشو وتو الدبابا يسبكو تيازو تقرفو سلزي سمن قلامايا اندياهنا تكو يوكت سووتش اسفل قالو لو جيت هاي باركو زرزر الله تشو قال هارياتو تشن ودد الجاسو تانا ايه مكر باستر بدن بارك اندو بسفبت يمكرات تشو من دنو قال اما يا مهور سو كمهونو يتنسا يوكت سو كمهونو يتنسا سو بمن اندم يقومنا سو انديت اندم يجرس يوكال سو بمن يقوم على سيبال بمن على قال اما يا سلراسا تشو كبر وطو يمين ناقرو سو وج كهونو የራሳቸውን ነገር የሚያወሩ ሰዎች ከሆኑ ተዋቸው ራሳቸው ምን ይላሉ ይጠፋሉ እሱ የላካቸው ስለሱ የሚያወሩ ከሆኑ ግን ልታስቆሟቸው ይልቁኑ ከማጋ እንዳትጣሉ ዜና አለኝ ዛሬ ኦ መንፈስ ቅዱስ ሰዎቹ ሐዋርያቶቹ በሌላ ቋንቋ ምን አይነት ሰዎች ናቸው سلا راسا تشو يما يورو سلا سو يما يورو يما يقومو بتزقى باتشو نگر لاي كفتو مياسو تاتشو بتعازو بت نگر لاي يمياس لككاتشو سي قرفو سي كتكتو لمداتشنو لزي كبر بكانكو لزي دستا بكانكو عيزوه قواد دمي بالو لابن يكي تا كبر منفس سلا جنياتشو ابو اكزيابير منفس يا جنياتشو የክብሩ መንፈስ ያገኛችሁ የክብሩ መንፈስ የክብሩ መንፈስ ያገኘሽ ጎንሽ ባለችው ዓለም ያመጣ በሚያወዳድርሽ ሰው አትቀኝ አትቀኝም አንቺን ለማበሳጨት እ በደም ስሚ አንቺን ለማበሳጨት አንቺ ስለ ኢየሱስ ብለሽ ሁሉን ነገር እርግፍ አርገሽ አንተን ለማስቀናት አንተን ለማ ያ የወሰንከውን ውሳኔ ውሸት እንደሆነ ሊያሳይህ እዚኛው ስፍራ ላይ ትብልቅልቅ ሲያጥቀና ወዮ አትልም ለምን የክብር መንፈስ ምን አድርጎሃል የወሰንከው ውሳኔ ሁሉ የጽድቅ ውሳኔ እንደሆነ አሳውቀዋል ቀና ብለህ ስታይ የምታየው እግዚአብሔርን ክብር ነው ቀና ብለህ ሄይ ማደንዘሻ ስለተወጋ ከዓለም ጋር ኮኔክት አትሆንም ለዓለም አትወግንም ዓለም ዓለም አትሸትም በምትሄድበት ሁሉ ስለ ክርስትና ምሳሌ ሆነ ትታያ አሜን በልባክህ ጮህና أقبلنا يكبر من نفسي أغنيين بلوت وطرع أربع عند لاي سلسمو سلسمو إناك وزند سلتك باتشو إلال كشنغو فيت إلال دس سيالا چووت سو تغرفو دس إلال سو يسوسن بلا يمتوسن وساني إنكو كيتان سكبل إيه
ጌታ ዘከበ እንደዚህ ኦላለው ይ ክብር መንፈስ we need you ሰው የክብር መንፈስ ሲነካው ጥሬ ቢቆረጥም ስለ ኢየሱስ ጮማ ሆኖ ነው የሚታየው አረ አሜን በል እስቲ አይሰማኝም ሰው የክብር መንፈስ ምንድነው የሚገልጠው ምንድነውስ የሚያረጋው ባጭር ቃል የክብር መንፈስ የእግዚአብሔርን ክብር ነው የሚያሳየው ዛሬ ይሄንን መንፈስ መካፈል የምትፈልጉ ስለ ጽድቅ የሚደርስባችሁን መከራ ሁሉ ስትቀበሉ ዘና ብላችሁ እንድትቀበሉ የምትፈልጉ በደንብ ስሙ ያጣችሁትን እድል የሆነ ኮሮጆ ውስጥ አስቀምጣችሁ የለቅሶን ጉርጉሮ በጌታ ላይ ማታለቅሱ እንዲያውም ስለ ጽድቅ ወስናችሁ ለጥብላችሁ ምታድሩ ዛሬ እግዚአብሔር ይነካችኋል አሜን ዛሬ እግዚአብሔር እንደዚህ ያደርጋለው አለ አሜን እንደዚህ ያደርጋል አሜን የክብር መንፈስ ሲነካኝ በሉ አይሰማኝ አላስቀምጥ ያለ ስጋዊነቴ ራሴን እንዳልገዛ ያደረገኝ ስለ ጌታ ብዬ ወሰንኩት ውሳኔ እንዳጉረመርምበት የሚያደርግ ከህይወቴ ይነሳል እየሰደቡሽ ማን ይታይሻል እግዚአብሔር ክብር ያዋረዱሽ ማን ይታይሻል ቅኔ እየተቀኙብህ ማን ይታያል አይ መጣጣል ተጣ አይ አልዘሙትም አይ የማይገባ ነገር ውስጥ አልገባም ኖ ባልክ ቁጥር ሙድ ሲያዝብህ ማን ያጽናናሃል የክብር መንፈስ ይመጣና ልጄ ሆይ ይላል እግዚአብሔር ይመስገን ስጢፋኖስ እየተወገረ ምን ይል ነበር ለነሱ ምህረት ለነሱ ይቅርታ ይወላችሁ በክርስትና ህይወት ስትኖሩ ክርስቲያን በመሆናችሁ የሚደርስባችሁ ነገር ሁሉ የምትቆጥሩ ሰዎች የጎደላችሁ የክብር መንፈስ ነው የጎደላችሁ ይሄ መንፈስ ዛሬ ለብዙዎቻችሁ ጸልያለሁ ሌላ ሰው ትሆናላችሁ ሰው ይቅርታ ማረግ የሚያቀተው ለምንድን የክብር መንፈስ ስለሌለው አይችልማ አይችልም የክብር መንፈስ የሌለው ሰው የሚያረጋው ነገር ሁሉ ቁጭት ነው የሚያመጣበት ብስጭት ነው የሚያመጣበት እሽቅድድም ነው የሚያመጣበት እንዴ ይሆናል ዛሬ ዓለም ትከስራለች እየወገሩት የሚያዩ ማን ነው አስረው የደበደቧቸው ቀጥቅጠው ሲለቋቸው እንዲህ ያለ ድል እንዲህ ያለ በዛሬ ዘመን አሁን ስለ ጌታ መሞት መሰደብ ማንም ይፈልጋል ማን አለ ማን አለ የለም ለምን የለም የክብር መንፈስ ስለሌለ የክብር መንፈስ ሲኖርስ ጴንጤ በመባልሽ ምታፍሪ ሳትሆን ምትሆኚ ጴንጤ በመባልህ እግዚአብሔር አይኖቻችንን ይክፈት አሜን በትምህርት ቦታችን ላይ በገበታዎች በቤተሰቦቻችን በዘሮቻችን ላይ በዙሪያችን ላይ በጣም የምትወዷቸው የምታከብሯቸው ሰዎች ሲመጡ ጥቅስ አንስታችሁ የምትደብቁ ሰዎች እንዴ አልበዛችሁም እንደሱ በጣም ለምን የክብር መንፈስ በውስጣችሁ ስለሌለ እጮኛ ወንድ ስትተዋወቁ መልከ መልካም ከሆነ ቆንጆ ከሆነ ቀስ ብለሽ እንዴት ነህ ደህና ነህ በጣም ደህና እንደው ውዱድ እንዴት ነው የምታሳልፈው ቀስ ብለሽ በጌታ መሆኑ ለምንድን ነው እንደምትሳቀቂው የክብር መንፈስ ስለሌለሽ የክብር መንፈስ ሲኖርሽስ እኔ ጴንጤ ነኝ ስሜ የምትደብቂው ነገር ሁሉ እኮ የሚበዛው ምን ስለሆንሽ ነው የክብር መንፈስ ስለሌለ የክብር መንፈስ ምንድነው በባህሪው የሚያረጋው በመበከራችሁ በምትናቁ ስለ ክርስቶስ ብቻ ስለ ስጋችን አይደል
በመከራችን የሚደርሱ ነገሮች በዙሪያችን ክርስቲያን በመሆን የሚደርሱና የሚገጥሙን ነገሮች ሁሉ ደስ ያሰኙናል። ዜና አለኝ ዛሬ ለእናንተ፣ ህይወታችሁ ይቀየራል። ጆችን ነው ወደ ላይ ዲበሉ ከኔ ጋር እባክህ እኔ ክብር መንፈስ አገኘኝ ስለ ስምህ መከራ አይሰማኝም። አያችሁ አንቺ ልጅሽን ጴንጤ ያረክሽ ሲባል ቤተሰብ እንደዛ ሲልሽ ስቅስቅ ብለሽ የሚያስለቅስ ነገር ሆኖ አይደለም የሚያስደስት ነው። ባልሽን ጴንጤ ያደረክሽ ስትባይ ውይ ብለሽ ይሄ የክብር መንፈስ ስላልነካን ነው። ወገኖቼ ዛሬ ግን አንድ ነገር ይነካችኋል። ይሄ የክብር መንፈስ ሲነካችሁ ቦልድነስ፣ ቢዝነሳችሁ ላይ ቦልድነስ፣ ኢኮኖሚያችሁ ላይ ቦልድነስ፣ ስራ ገበታችሁ ላይ ቦልድነስ፣ የሱ መሆናችሁን ለማሳወቅ አቤት ጥረት፣ አቤት ሩጫ፣ የኢየሱስ መሆናችሁን ለማሳወቅ፣ ጴንጤ መሆናችሁን ለማሳወቅ፣ ጠንካራ መሆናችሁን ለማ ምክንያት ነው የምትፈልጊው። እቴቴ ጋር ስትጠሪ ኢየሱስ ያድናል አርገሽ የክብር መንፈስ አቦይንካችሁ፣ የክብር መንፈስ ያገኛችሁ። የክብር መንፈስ ሲነካችሁ ማስታወቂያ ላይ ስሩ ብትባሉ እንዴት አደብቁትም? አድቫንቴጅ ነው የምታረጉት። እያንዳንዱን ነገር የሚታያችሁ የእግዚአብሔር ክብር ነው፣ የሚታያችሁ በጉ ነው፣ የሚታያችሁ የናዝሬቱ ኢየሱስ። ዛሬ ዜና አለኝ፣ ዜና አለኝ። አጠገባችሁ ላለው ሰው አትሸማቀቅበት በሉት፣ አትፈርበት በሉት፣ ሚያሳፍር አይደለም በሉት፣ ሚያስመካ በሉት። አሜን ነው ወይ? አያችሁ፣ አንድ እግር ኳስ ተጫዋች እዚህ ላይ ጂሰስ የሚል አድርጓል። ይላችሁ ማን ነው? ኔማን፣ ኔማን። እናንተ አታውቁም፣ ብዙ እግር ኳስ አታውቁም። እዚህ መታችሁ ማየት አለባችሁ። ኔማን ይባላል። ልክ ያደረገው ጂሰስ የሚል እግር ኳስ እየተጫወተ ያደረገውን ኦንላይን ያለ ላይቭ እየታየ በቴክኖሎጂ እዚህ ላይ የጻፈውን አጥፍተው ነጭ ብቻ ነው የሚታየው። ዩ ካንኖት ኢቭን ስፒክ ኒውስ ላይ ገስዋት የጭራቅ የማይጠቅም አውሬ የጥንቆላ ስራ ማስታወቂያ ብዬ ብለጥፍ እዚህ ጋር የሚቃወመኝ ሰው የለም። እውነቴን እኮ ነው የምላቸው። ለምን መሰላቸው? ስለሚያፍሩበት እኮ ነው። የሚያሳፍር ጌታ አይደለም። አረ ክብር መንፈስ ይንካችሁ። ይህ ሰው ጌታ እንዴት ያሳፍረዋል? ክብር ለኢየሱስ ይሁን። አሜን ነው ወይ? እንዴት ያሳፍራል? እንዴት የሚያሳፍር ነገር አለው? የለውም። የህይወት ቃል የዘላለም ህይወት መዳኛ የሆነ የክብር መንፈስ ያገኛችሁ። የምትንቀጠቀጡ ሰዎች መዳናችሁን ለቤተሰብ ለማውራት በጣም የምትንቀጠቀጡ የምትጨነቁ ሰዎች የክብር መንፈስ ያገኛችሁ። አሜን ነው ወይ? በስራ ቦታችሁ ላይ በቢዝነሳችሁ ላይ ኢየሱስ ያድናል የሚል ዋት። ስለዚህ በኢየሱስ አትፈሩ። በኢየሱስ የሚያፍር ምን አይነት ሰው ነው? የክብር መንፈስ ያልነካው ሰው። የክብር መንፈስ እየተወገረ የክብር መንፈስ ዋጋ እየከፈለ ሐሴት ያረጋል። አይናችሁን ግለጡና አሜን በሉ። ሰው የእግዚአብሔር ክብር የክብር መንፈስ ሲያገኘን የሚያሳፍር ሳይሆን የሚያስመካ ነው የሚሆንልን። በእግሮቻችን እንቆማለን።